አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙሐመድ ይባላል ሰለላሁ ዐለይሂ ወሰለም። አላህ ብሎ ያለው ቀና በል አትዘን፣ የሰላም የፍትህ አርማና ማዕዘን። ደግነት ብቻ ነው ሙሐመድ ያዘዘን። የእኛ ነቢይ ሰለላሁ ዐለይሂ ወሰለም ራሱን ለአላህ ሽቅብ ቀና አድርጎ ከረሂሙ ጌታ እዝነቱን ፈልጎ በሙሽሪኮች በደል እየደረሰበት ስሙ እየጎደፈ ዋሽተው ቀጥፈውበት ፍጹም በሌለበት እየተወቀሰ ጌታዬ ህዝቦቼ ብሎ ያለቀሰ ሙሐመድ ይባላል። የስልጣኔ አርማ የእድገት የከፍታ ስሙ የማይረሳ ለሰከንድ ለአፍታ እንኳን ላመነበት በመንገዱ ጸንቶ አያውቅም ጠላቱን በክፋት አንስቶ። ከመጥፎ ከልክሎ መልካሙን ያሳያል ከማንም ከምንም ሙሐመድ ይለያል። መከራው ሲጠና በአላህ ይወከላል፣ ችግር ሲደራረብ ሐስቢ አላህ ይላል። መደምደሚያው ነቢይ ይባላል ውዱ ነቢዬ የስልጣኔ አርማ የእድገት ከፍታ ስሙ የማይረሳ ለሰከንድ ለአፍታ ዱንያን ተለዩ ለእኛ ሲያስቡ ዱዓም አድርገዋል እንባን እያነቡ። ለእኛ ነበር እኮ ሁሌ ጭንቀታቸው ምግብ ሳይበሉ ውሎ ማደራቸው። አንዳንድ ባለጌዎች ትችት ቢያቀርቡም ነብይነታቸው ግን ቅንጣት አይቀንስም። እንከባበር እንጂ ከተነሳን አንቆምም። መተቸት ቀላል ነው በሚዲያው ማውራት፣ መተቸት ቀላል ነው በውሸት በጥመት፣ እሱ ነው ከባዱ በእውቀት መሟገት። መተቸት ቀላል ነው ፈተናን ማማሰል፣ የሚከብደው ነገር መፍትሄ ነው መሰል። እፎዮች ተሰባስቦ ጥመት ላይ ቢፈርሙ ለሰከንድ አይቆይም ይወርዳል አቋሙ። የኢስላምን ብርሃን ለተረዳ ሁሉ መቼም አይጠፋም እነርሱም ያውቃሉ። በስንት መከራ እዚህ ላደረሱ እኛ ገር ለመድረስ ደሙ ላፈሰሱ፣ በጦር ሜዳ ውጊያ ጥርሱን ላፈረሱ ለእኛ እኮ ነበር ያ ሁሉ ትካዜ ያ ሁሉ ጭንቀት። ለእኛ እኮ ነበር ያ ሁሉ መከራ ያ ሁሉ ግርፋት። የዓለም ከባድ ሰው ተብሎ የተሰኙ ዓለምን በፍቅር በእኩል የዳኙ። ዓለም ላይ ተጨንቃ በሐሴት ተውጣ ለዚህ ጨለማ ብርሃንን ያመጣ። ብርሃን ፈንጠቀ ከአሚና ጎጆ ብቅ አሉ ጀግና የዓለሙ ቆንጆ። ፊዳ ይሁኑሎት እናቴም አባቴም ቤተሰቤ ሁሉ እህት ወንድሜም። ኡመቶ በማድረግ ጌታዬ አደለኝ አልሐምዱሊላሂ ኡመታችሁ ላደረገኝ። አላህ በእርሱ መንገድ ጽናትን ይስጠኝ ያ ረሱለላሂ እኛ በማድረት ያ ረሱለላሂ እኛ በመረዳት እንወዶታለን ድንበርም ሳናልፍ እናከብሮታለን። መጥፎ ስራ ያለው ጀሀነም ይገባል።